አባይ ውስጥ ቪዲዮ ያያየን ያንን ቪዲዮ ምን እንደም ይባለው ቪዲዮ ያንተ ቪዲዮ አው አጁ ማይ ጀመክ ምን ምን አትበለኝ ይሄ እኔም ልጅ ይያሉ እንደሱ አይነበር ግን ሀጢያት ብቻ ነው መታተርፎ ሀጢያት ብቻ ምን እንደያዩት ምን ታዩን እሱ አይቷል አው አንተ ምን እንደያዩት ምን ታይኛለ ነገር ወንጂ እንትን ቪዲዮ ጌም ይያየነ አው ቪዲዮ ጌም አው በቃ ይሄ ብቻ ነው ቪዲዮ ጌም አውነቱ ነው አው ምን እንደምጥፉ ጭንቅላት ያለ እኔ ቆንተ ማስመት ምን እንትን እንትን ቪዲዮ ጌም መጥፎ ነውሽ በቃ ተጫውቱ እናንተ እኔ ልጅ ወይኔ ሄደ አው በቃ ክፈቷ ሸክ ስነ ስርዓት አስቀምጣ ይሰበርና ዋ ምንም አንቺ ደሞ ታካብጃለሽ አንተ ማትረባ በኩራለኝ ናቲ በኩራለኝ በኩራለም ናት ልጄ ላንተ እኮ ቀበቶ አይገባህም ይሄን አጥና ነው ላንተ ላይ መጨረስ እንዴ ልብስ እያጠብሽ ነው እንዴ ቆየኔ ሁለት ቢጃማ ላይ ላምጣልሽ ሁለት ቢጃማ አማኔ ይሄን ብቻ ነው ማጥበው በጣም ይደክመኝ ሁለት ቢጃማ እኮ ነው አታሹም በዛ ላይ ነካራልኩ ወጣ ነው ታረክ ቆይ ላምጣልሽ እቺን ብቻ ልሰን ታይቁ ሌላ የለው ምንድነው ይሄ ሁላ ምንድነው ሁላ ቢጃማ ወልሻል ነበር እንዴ አላጡ እውነት አላጡ ምን ደክሞኛል ደሞ ነክረሽ አውጫሉ በደንብ አሽቶሽ ጠቢ በከተማችን በሚገኝ አንድ ዩኒቨርሲቲ ውስጥ በአስተማሪ ታግቶ የነበሩ ተማሪዎች እስካሁን አለመለቀቃቸውን ልናጭለናል x = y እዚህ ቆርጡ ዘይ ያንተ ሪፖርትና አይደለም ይውጣል በለው እንዴ አትውጣ በለው እንዴ በለው በለው ክፍለ ጊዜ ቆርጡ እንዲህ አሁን እንደምትመለከቱት አዳዲስ መስሎች ይገቡልን ነው ለበለጠ መረጃ ሪፖርተራችን ካሰች በቦታው ትገኛለች ካሰች እስቲ በቦታው ያለውን ሁኔታ ሲያስረጅን እስቲ ሻምሰግናሉ አስቻለው መሰስም ምን ካንት ተማሪ በኢፍ ተመቶ ወድቆ ይሆናል በጣም መሰስ ነው አንቲን ክላስ ገብተን ቢሆን አስቡ አረ እንኳንም ገጣ ነው አትስማ ከዚህ በኋላ ያለው መረጃ እየተከተልን እናቀርብ ሆናል ተማሪዎቹ ከታገቱ ለቀስ ሲሆናቸው በኃይለኛ የውሃ ጥማት የረሃብ ስሜት እና የስነ ልቦና ስቃይ ውስጥ ነው መገመት አይቻልም As we are this Is again number 2 What did you just say? Can you tell me only get it?
ተማሪዎቹ ከታገቱ ሁለት ቀን ሲሆናቸው ሁለት ቀን ምን አላት እኔ ለሃያ ቀን አይደል እንዲቆጭ ምየሙኑ ፈጣሪው እንግዲህ ጥንካሬውን ስጠኝ ሃና እኔ ባንቺ ፍቅር መሆነ ባንቺ ናፍቆት ማበድ አልፈልግም ትሰሚኛለሽ ካሁን በኋላ ገደልም ሆነ ገደላ ገደሎች መርጠሽ መግባት ትችያለሽ ብሎክም አርጊን ስፈልጊ አንቺ ወዛም ከርከሮ ወይኔ ጉዴ ማልጣት ሄሎ ስማማ ስማ አንተ እኔ የምልህ ምን አባቱ ይሄ ስልክ ላይ ምንድን ነው የምታፈጠው ለአንድ ጊዜ ልንገር ስማ በቀደም እንደዛ ብዬ ከተናገርኳት በኋላ እኮ ሀና ብሎክ አርገኝ ማየት አልቻልኩም እስኪ ስልክ ላይ አሳየኝ በእናትህ እንደሱን ናልንገርማ ናልንገረ በቀደም ደዛ ካልካት በኋላ በቃ አንተ ለማስቀናት ምገራለው ፒክቸር ነው የምትፖስቶ አይረብሽም ይሁን ይሁን ችግር የለውም ብቻ ለያት አልኳን ብቻ ለያት አንይ ተሃና ተሃና አብዚ ጎዳና ተሃና ምን ነው ያን ቀን እኮ ሰይጣን አጻስቶይ እስኪ አምጣት ለምናት እንደው አይኔ ላይ ነው ከአንዱ ዳጭ ጋር ያወራን ነበር እንደ ወትሮ ስልኬን ለመጠቀም ሳወጣው ያልጠበቅኩት ነገር ያገኘው ምነው 15 ሚስ ኮል እማዬ አይደለም 15 ጊዜ አንድ ጊዜ እንኳን ደውላ ስልኳ ካልተነሳ የእግዚአብሔር ቁጣን ተወርዳለች በዚህን ሰዓት ነበር ማስተር በድንገት ተከስተው ለዚህ መፍትሄ የሚሆነው አንድ ነገር ብቻ ነው ከሀገር መውጣት ማስተር በነገር መሰረት ወደ ግሎሪ ትራብል ኤጀንሲ ሄጂ ምንድረዳለህ እንደምን ማርከ ከሀገር አስወጣለህ የትምርት ማስረጃ አንተ አመጣለህ እንዴት ብለና ታስብ በቃ ትሄዳለህ ነው ምን እንካስ ተዛርስ እቺ ነው አንተም ትሰራለህ እኔም ጋር 17 ሚስኮ ያገኝ ኮስ ነው ኮስ ነው ኮስ ነው በቃ ለማብረን አንይ አመማሪው ኢንጂነሪንግ ነው የዳሪጅ ነኝ ኢትዮጵያ ውስጥ ነው የምኖረው እስኪያውን የትኛው ሞቲቬሽናል ስፒከር ነው ተስፋ እንዳልቆርጥ የሚያደርገኝ እኔን የትኛው ጀግና ሞቲቬሽናል ስፒከር ነው እኔን ተስፋ ከመቆረጥ የሚያግደኝ ዶክተር ማናይበት ቆንጆ ነው። እሺ የሚቀጥለው ማሙዳም ክትፎ ክትፎ ቆጮ ወንዶች ገንዘባቸውን በምን ሊያጠፉ ይችላሉ እንግዲህ አራቱም ጥያቄ አልተመለሰም አሁን አምስት ሰዎች ምን ብለው ይሁን የሚለውን እና ያለን እስኪ የመጀመሪያው ጥያቄ ቤተሰብ ወንዶች ገንዘባቸውን በምን ሊያጠፉ ይችላሉ በሴት ያጠፋል በሴት ብዙ ብር ብዙ ብር ብዙ ብር ይጠፋል እንግዲህ አምስት ሰዎች ሁለተኛውን ጥያቄ ቤተሰብ ወንድ ልጅ ገንዘቡን በምን ሊያጠፋ ይችላል በቁማር ወይም ቤቲንግ ይጠፋል በጣም ብዙ ብር ይጠፋል እንግዲህ የሆነ ጓደኛ አለኝ ይኸው ቤቲንግ ከተጀመረ ጀምሮ በቀን የመቶ ብር እንደቆረጠ ነው እስካሁን አንድም ደርሶ አያውቅም እንግዲህ ያ አልሞተ ባይ ተጋዳይ እሺ ሶስተኛውን ጥያቄ ቤተሰብ ወንዶች ገንዘባቸውን በምን ሊያጠፉ ይችላሉ በመጠጥ ወይም ሱሳሱሶች ይጠፋል ይሄ ጓደኛዬ ያለ በቃ የደሞዝ ቀን ነው የሚመጣብኝ ማለት የደሞዝ ቀን ቀኗን ያውቃል ጠዋት በር ላይ ቁጭ ብሎ የሚጠብቀኝና እኔ ምንም አሻራተኛውን ጥያቄ ቤተሰብ ወንዶች ገንዘባቸውን በምን ሊያጠፉ ይችላሉ በልብስና ጫማ በጣም ብዙ ብር ይጠፋል እንግዲህ አብዛኛው ሰው ባንክ ውስጥ ብር ስለሌለው ደሃ ነኝ ምናምን ይላል ጤና እንዳለ ሆኖ ጤና ነው ትልቁ ሀብት ገንዘብ ምንም አይሰራም ግን ምንም ብር ባይኖር እንኳን ምን ያህል ወርዝ እንደምታረግ ላሳይ
የአይንህ አካል ወይም የአይንሽ አካል ኮርኒያ የሚባለው $19,000 ይሸጣል። ስኬለተን $6,000 ይሸጣል። ዶላር ነው። ላንግ $272,000 ይሸጣል። ኪድኒዎች እያንዳንዱ $138,000 ይሸጣል። ሊቨር ጉበት $137,000 ይሸጣል። በጣም የገረመኝ የልብ ነው። የልብ ደግሞ ይኸው እንደሚለው $550,000 እስከ $1,000,000 ድረስ ይሸጣል። ያቺ ድንጋይ ራስ ግን በነፃ ሰጥቻት አልፈደቀም። አመለጠሽ በእናት ከማጋር ልትጨቃጨቀው? አንዱ ደውሎ አመለ ወርቅን ውለድ እንዴ? እና ለምን አልጠራኸኝም? ማለት እንዴ? አንቺ አመለ ወርቅ ነው እንዴ ስምሽ? አዎ። እና ከአመለ ወርቅ ነው ባንዴ ኤሚሊ ያረፍሽው? እና ምን ችግር አለው? እንዴት ችግር የለውም? እህ ቆይ ካስኮ ቦሌ ቀጥታ ታክሲ አለ? የለም እንዴ? ባይሆን መሃል ላይ ቀለል ያሉ ስሞች ላይ አረፍ በይ። ሄሎ ልጄ። የሆኑ ልጆች ከዛሬ ከስድስት ሰዓት አታልፋትም ብሎ አስፈራሩ። እነማን ናችሁ ታውቃችኋል? አላውቃችሁም። በቃ አይዞ፣ በቃ አይዞ አይዞ። ምን ያሰብኩት ነገር አለ እንዴ? ያው ሀበሻ ቀጠሮ ስለማያከብርም 7-8-9 ሊያደርግልህ ይችላል። ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ በላንዴ ሽክ ብያ መሬ ስወጣ ዘንጬ አይታይ ለማማለል ወዲህ ቀረባለች እንዴ በል በቃ ዴበል